አሰሪዋ ዛሬ ወደ አሜሪካ ተባረረ። ሶሊዮ ለአንዲት እህታችን ናት እንግዲህ አሰሪዋ ዛሬ ወደ አሜሪካ ተባረረች እና 10 ሰዓት ላይ ልጆቿ ልጅቷን ገላቸዋት። እሷ ወደ አሜሪካ ስለመሄድ ከገደላቸዋት በኋላ ማንም ሳይቀስ ብላችሁ በላስኬት አርግታችሁ ቆሻሻ ውስጥ ጣሏት ነው ያሉት ያለችው ለልጆቿ መልእክት ያስተላለፈችው። እና አሁን ፖሊሶች ሴቶቻችን ፖሊስ ጋር ሄደው ፖሊሶቹ ደውለው አሰሪዋ ጋር አግኝተውት እኔ ጋር ከሁለት አመት በፊት በኮሮና እኔ ጠፍታለች የት እንዳለች አላውቅም ሲሏቸው እኛ እንመጣለን ብለው አሁን ፖሊሶቹ ወደ ልጅቷ ምሰራበት ሰውየው ቤት ሄደዋል። እንግዲህ በጣም በብዙ መኪና 8 መኪና ሆኖ ሄደዋል። እስኪ እየጠበቅን ነው አሁን መልስ ምን እንደምትለን። አንድ እህታችን ደግሞ አለች ያው ፖሊስ ጣቢያ ሄዳ ቁጭ ብላ እየጠበቀች ነው እነሱ እስከሚመጡ እና እስከ ያለውን ሁኔታ እንዲነግሩ ምክንያት ማለት እሷ ልትገላት ያሰበችበት ምክንያት ምንድን ነው? የምታውቁ ነገር አለ? እንግዲህ ውዶች እስከ መጨረሻ ድረስ ካዳመጣችሁ ሁሉንም ነገር የነበረውን ነገር እስከ መጨረሻ ጥግ ድረስ ትሰማላችሁ። ቪዲዮውን እስከ መጨረሻው አዳምጡ ላይክ በማድረግ። እግር ባይኖር መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግንደ አይ እንደው ዝም ብዬ የሰራው ጉላ ደርስ ብዬ ነው እንጂ አይ እንግዲህ አይ የመሳምተይ ረገ የመሳምተው ይችላል። ክበሪልኝ እህት አለም አመሰግናለሁ። ታናሽ ንግስቷ በነገራችን ላይ ያው እንደው ወጉን ለማድረስ ብለን ነው እንጂ ሻዩንም ምኑንም የምንለው ቡናውንም የምንለው ወላሂ እኔ እንቅልፍ ከመጣ በቃ ቅልፍ ከመጣ ታሜ መጣ እንዴ? እኔ ራስ እህቶቼ ስራ ያላችሁ እባካችሁ ተኙ። ጧት ስራ ስላለባችሁ ተኙ። እሺ አባቢ አንተ ልል ፈልጌ ነው። እናንተ ኢሞጂ ምናምን ትልቁ ሰው የተጠቀሙ ቢዩት ነው ማረጋችሁ። አንድ ኢሞጂ እንዳልኩ አብሮ ስለሆነ ቻርጀር የኔ ሱፐር ቻርጀር ኦኬ። እንደዛ ከሆነ ሪኮርዱን አድርግ እንትን ተመልሼ እመጣለሁ ታስገባኛለህ። ቱናይል ከሌላም ማድረግ እችላለሁ ግን ቆይ አይ ሁለት ችግችን እህት አዲስ የገባሽ እንኳን ደህና መጣሽ። ቅድም ማንስተሽ አስገባ ስራች ነው እዚህ ጋር ያላችሁ ማለት ነው። ራሄል ጋር እየደወላችሁ ቮይስ እየላካችሁ ያላችሁ ስልኬ ቆሟል፣ በጣም እያስቸገረኝ ነው እያለች ነው። ስልኳም ቻርጀር እየጨረሰ ነው። እዚሁ ኢንፎርሜሽን ትሰማላችሁ። እሷ ጋር ምንም አደውሉ፣ ቮይስ አትላኩ። እየጻፈችልኝ ቮይስ ጭራሽ አልልኩም ብሎኛል እያለች ከላይ ያለሽ ወታችን እንኳን ደህና መጣሽ። ሰላም አለይኩም። ሰላም አይሰማም? አይሰማም። አሁን ተሰማሽ? ቴንክ ዩ ሀያት ፎር ጊፍት አመሰግናለሁ። ምክንያቱም አንደኛ እዚህ ጋር ሙቢ ያለ አንተ አለ ያህቦም ነበረ እና በስደተኞች የመጣ ነው። ምክንያቱም በውስጥ አውርቼ ያንን ሰው ደግሞ በባህር የሚመጣ አሁንም አለ። ያንን ሰው ደግሞ አንተ እንድታናግረው ነበር የፈለግኩት እኔ። ገብቷቸዋል? አልገባሽም? እስኪ አንድ ሰው የምታውቂው ሰው እንደገና ተመልሶ በባህር እየመጣ ነው ያሽ መንገድ ላይ ነው ያለው። እህታችን አቡኪ ሀቢቢ ተዋቸው ተዋቸው፣ ፕሊስ ተዋቸው፣ አቡኪ ተዋቸው። ኸላስ ምንም ማድረግ አይቻልም፣ ያው ተጨንቀው ስለሆነ ተዋቸው አቡኪ።
እህታችን ምንድን ነው ያልሽው? እንደገና ድገሚው። እኔም ግማሽ ነው የተረዳሁሽ። ወጣሽ አቡኪ ክፈታችን መጫረትን እኔ ተመልሼ እመጣለሁ። አስገባኝ እንትኑን እንዳስጀምረው። እሺ ተዋቸው። ሚዩት በማድረግ ምንም ልናውጣቸው አንችልም። ተዋ እዚሁ መንገድ ይቀላል። ለቀማቸው እኮ ላይ ለላ ይህን ሰው ይመ ሚስቱ አስቀይመው ነው እንትን ያለው። የቤተሰብ ችግር እዚህ መተ ሰው ትጨርሳለን። ሚፍቱ ሙጫምቦ ያው ገስ ላይ ያሉትን ሰዎች ሁለት ሁለት ደቂቃ አስገባለሁኝ ወይ አንዳንድ ደቂቃ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ወአለይኩም ሰላም ወረህመቱላሂ ወበረካቱ። በልጃ በእህታችን ጉዳይ ላይ ብቻ ሀሳብ ካላችሁ ብትሰጡን ደስ ይለናል። እኔ ሀሳብ ያለው በእኔ በኩል ዱአ ያርጋችሁ ሁለት ሁለት ረካ ሰግዳችሁ ዱአ ብታርጉ ጥሩ ነበረ ያልኩ ይሄ ነው። ትክክል ነው። እሺ ወንድሜ እናመሰግናለን። ሁለት ረካ ሰግዳችሁ ዱአ ብታርጉ ጥሩ ነው ብዬ ነው። ኢንሻአላህ ሌላ ሰው ሌላ ሰው እስኪ ትንሽን ሶብር ሀባይቢ ትንሽን ሶብር። ኢንሻአላህ ኸይር መረጃ እንሰማለን። ኢንሻአላህ አላህ ጋር እስክሪን ሪከርድ ማድረግ የምትችሉ ሰዎች እስክሪን ሪከርድ አድርጉት። ኧረ እያረኩኝ መጨረሻ ኢንሻአላህ እያረኩኝ ነው። እኔ ብቻ ላይ ካርጉ በላቸው። አቡ አሚር አንተ እኮ መልካም ሰው ነህ፣ ግን ወላሂ ሰራሃ ጅዛክን አላህ ኸይር። ላይክ አድርጉ ጋይስ፣ እውነት ላይክ አድርጉ። ስልኬም ቻርጅ ዘጋል አድርገው እንጂ በላአፊያ ጠጣ። በላአፊያ የልጆች አባት፣ በላአፊያ የልጆች አባት ስል ግን ለራሱ ልጆች አባት ነው። እኔ የልጆቹ አባት ለማለት ነው። እኔ ራሱ በጉጉት እየጠበኩኝ ነው እንዴት ሆና እንደምትመጣ። ወላሂ በጣም ጨንቃል። ግን አዎ ሄደውላታል ፖሊሶች። ስምንት ፖሊሶች መሳሪያ ይዘው ሽጉጣቸውን ገጣጥመው ወደዛ እየሄዱ ነው ብለዋል ሰውየው። ኔጋ ያለችም ከጠፋች ቆይታለች ሲልና ንግግሩ ስላላማራቸው ስምንት ፖሊሶች መሳሪያ ይዘው ወደ እሷ እየሄዱ ነው ብለዋል። እዛም ደርሰዋል። ኢንሻላህ ያለው ሁኔታ እንሰማለን። ያ አላህ ግን ምን አይነት ሰይጣን የሆኑ ሰዎች ናቸው? እንደ አላህ ይጠብቃት። ኸይር ያሰማን ኢንሻላህ። ሙስሊሞች በዱዓ ክርስቲያኖች በጸሎት ሁላችሁም በየምታምኑ ዱዓ አድርጉ። ኧረ በእኛ ከሆነ እናደርግላታለን። አቡ አሚራ አላህ ይድረስላት። ወላሂ ምስኪን እንሻአላህ ምንም ነገር አታደርጋትም። ምል ግምታለን እንሻአላህ እሷ ያለች እንዲቱ እንኳ ሰአሸረ ላይ ነው ጨርሷት አጥፏት የተባልኩት እያለች ነው። ሰዓትን ሁሉ ተናግራለች እንዴ? አስር ሰዓት ላይ በኢትዮጵያ አቆጣጠር ስምንት ሰዓት ስንት ሰዓት ነው? ሰአሸረ ላይ እሷ የምትበረው ሰዓት ስትዮ ስሳት ነው የምትበረው ስትዮ ሰአሸረ አይደል? እኔ ወደ አሜሪካ ልበር ስለሆነ ግደሏትና ጨርሷትና በቆሻሻ በርሜል አድርጋችሁ ጣሏት። እንግዲህ ከሰአሸረ በኋላ ነው ሴትዮዋ የምትወጣው። እና ያው ሰው ቢጠይቃችሁ አናውቅም አላየንም በሉ ነው ያለችው ሴትዮ ያስተላለፈችው መልዕክት። ያንን ነው እንግዲህ ልጅቷ የተናገረችው።
አፈርት ብላ ጌታዬ እንደወጣ የተቀምራ አይመልሳት። እሷን ግን ለእሱ አሜሪካ አባይ አሻንጉሊት አትላጉ ባካችሁ፣ ባካችሁን አሻንጉሊት አትላጉ። ለአላህ ብላችሁ ወይ ለፈጣሪ ብላችሁ የምታምኑት ፈጣሪ በአላህ ይዣቸዋለሁ። አትላጉ አሻንጉሊት፣ ቻርጀር የለውም። እስከዛ ድረስ እንድታገስ እሷን አስገድላ ዱዓ አድርጉ እናንተ የአላህ ምናምን ጻፉ፣ ፈጣሪ ለምኑ እንጂ ይሄ አሻንጉሊት እኮ መላኩ ምንም ጥቅም የለውም። አፈር ትብላ ጌታዬ፣ እሷን ግን ለየት አባቷ ልተር ነው። መልካም ነገር ከጻፈችው ጥሩ ነው። ወላሂ አላህ ፈረጃት፣ አላህ ከጭንቅ ያውጣት። ይማሞኛል። አላህ ከእሷ ጋር ይሁን። አላህ ድረስላት እያላችሁ፣ ፈጣሪ ድረስላት እያላችሁ ጻፉ። አሻንጉሊቱ ይቅር፣ ያ ነው የበለጠ መልእክቱ የሚደርሰው እንጂ እንትኑ አይደለም። አሻንጉሊቱ ምንም ጥቅም የለውም። የሁላ ሰው መቼም እንዳዘናቸው እናንተ ደግሞ ለእኛ እንዳዘናችሁ እኛ ምን መንት ለእሱ አዘኑላት፣ እና ደዋ አርጉላት አላህ እንዲፈርጃት። የአላህ የሙፈርጅ ደግሞ ያላችሁ ደዋ አርጉላት። የተለያየ ስንት ደዋ አለ የሚደረግ ደዋ። አሁን በህይወት መኖሯን አለመኖሯን የሚያቅ ማቻችሁ ደግሞ ታብታብ አርጉ፣ ማቻችሁ ደዋ ጻፉ። እንደዛ ማሻላ አያችሁ፣ እንደዚህ አምሩ። ሹክራን ጀዛኩሙላሁ ኸይር። እኛ መልእክታችን ስለምሳችሁ እናመሰግናለን። እንደዚህ እና እንደዚህ እየተባበራችሁ ነው፣ እንደዚህ ነው የሚያምሩ። አሁን ጥሩ ነው ገባችሁ? አቡኪም አይናደድም። አቡኪ የቀጀን ሰው ስኳርም ይዞ አይመስለኝም ነበር። ቸር ቸር ጃቧ ሚራ ይላሉ። እናንተ ጉዳይ ቦልቀን በዚህ ከቀጠለ ራሱንም ቦልኮ ነው የሚወጣው። ሰላም አለይኩም። ወአለይኩም ሰላም። አይሰማ። ሰላም አለይኩም። ወአለይኩም ሰላም። እንዴት ናችሁ? ሰላም ናችሁ? ደህና ነን። እንግዲህ አላህ እቺ ልጅ እንደው በእውቀቱ በችሎታ ነጃ ያውጣት፣ አላህ ይጠብቃት። የሚያሳዝን ነገር ነው ወላሂ። እንቅልፍ ገና እኔ ግን አቡ አሚራ የሆነ ትልቅ ሀጃ አለብኝ የምፈልገው ነገር ግን የዚች እህትያ ጉድ አሁን ሀጃስ እንዴት ትዝ አለሽ? አንቺ ደግሞ አብሽር የተናገር የታችን ተቋረጠ። ከዛ ታብታባ እያፈ ነው አይሰማም። እንደገና ድገሚው። አልሰማንሽም። ግን እኮ ኢትዮጵያዊ ማለት ወላሂ ወይ ወጣሽ ግቢ እንደገና አይሰማም። ወንድሜ አልሐምዱሊላህ ልጅቷ ተገኝታ አሁን የፖሊሶች ይዟ ወደ ፖሊስ ጣቢያ እየሄደው ነው። አልሐምዱሊላህ ስጁድ እናድርግ ለአላህ ሱብሃነላህ ስጁድ አልሐምዱሊላህ አልሐምዱሊላህ አያችሁ፣ መስላችሁ ነበር። ወላሂ ታምራት እኔ አሁን ስል ነበር። ወላሂ አሁን ታምራት መጥቶ ይሄን ዜና ያሰማናል። ዱዓ እናርክ ዱዓ አረኩኝ። አላህ ደግሞ ይኸው ኸይር አሰማን። አልሐምዱሊላህ አያችሁ ሐባይቢ፣ አልሐምዱሊላህ ወላሂ። ስጁድ አርጉ ወንድሞቼ እህቶቼ፣ ለአላህ ዘወጀል ስጁድ አርጉ። ወላሂ ይሄኔ አንዳችሁ ዱዓችሁ ሙስተጃብ ሆኖ ነው እቺ እህታችን አላህ እንደዚህ የደረሰ። ምን ይሰነዋል አላህ። አልሐምዱሊላህ ሁላችሁም አልሐምዱሊላህ ጻፍ። ይኸው ፎቶ እያላከችልኝ ልጅቷ፣ የልጅቷን ፎቶ እያላከችልኝ። አንዲ ልግባ። ተመለሰ አስገባኝ አቡ አሚራ። እሺ እሺ፣ ታምሽ። አልሐምዱሊላህ ወላሂ አልሐምዱሊላህ፣ በጣም ደስ የሚል ነገር ነው። አልሐምዱሊላህ ያ ረቢ ለከል ሐምድ፣ ያ ረቢ ለከል ሐምድ።
يا إلهي لك الحمد، لك الحمد يا الله يا الله، والله لك الحمد يا الله، اللهم لك الحمد كما ينبغي يا ربي، ما عبدناك حق عبادتك يا الله، اللهم لك الحمد، الحمد لله، الحمد لله، والله الحمد لله رب الحمد لله، الحمد لله. እስኪ ገስ ላይ ያላችሁ ሰዎች አንድ ጊዜ ፈጣሪ ሞት ካላለ እንትን አይልም ታውቃለህ። አቱን አስጋ የሰው ልጅ ወቅቱ ሰዓቱ ካልደረሰ እግዚአብሔር ሁሉ ፈጣሪ ያለው ነው የሚሆነው። ለመሰረትም ሌሎችም ማሻላ በጣም ነው እንግዲህ ጥሩ ነገር ነው የሰራችሁት። በጣም ደስ የሚል ነገር ነው። እሺ ሰላም አለይኩም። ወአለይኩም ሰላም ወራህመቱላሂ ወበረካቱ። እንዴት ነው የሚዞረው ይሄ ካሜራ? እንትን አርገው ዝም ብለህ በጀ ብቻ አንዴ ስኮር አርገው እንደዚህ ጫር አርገው ወደዛኛው ይዞራል። ያ መስቲ መስቲ አንዴ ላስ ታርታች ቶኒ መስቲ። ኦኬ ችግር የለም። እሺ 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 ይወለ እህታችን ፖሊስ ጣቢያ አልሐምዱሊላህ ረብል ዓለሚን ደስ ብሎኛል። እንኳን ደስ አላችሁ። ወገናችን ጆርዳን ሀገር ላይ ለሊቱን ገለውኝ ያድራሉ ብላ ባሰማችሁ ድምጽ ድረሱልኝ ባለችው አቡ አሚራ ጋር ተሰብስበን እህቶቼ ወንድሞቼ አንድ ላይ ስትጨነቁ የነበራችሁ ከአላህ ሱብሃነሁ ወተዓላ በታች የቻልነውን ሰበቡን አድርሰን በተለይ ቲጂ የምትባል ልጅ ቆንስላ ምሰራ ጆርዳን ሀገር ልትመሰገን ይገባታል። በባለፈውም እንደዛው አብራን ቆማ አሁንም እንቅልፏን አታ አብራ ቁጭ ብላ ፖሊሶች ሲደውሉለት እኔ ጋ የለችም ብሎ ክዶ የነበረው ሰውየው ፖሊሶቹ ቤቱ ድረስ ሄደው ልጅቷን በህይወት አልሐምዱሊላህ ረብል ዓለሚን አግኝተዋት ተረክበዋታል፣ ወስደዋታል። በዚሁ አጋጣሚ እባካችሁን ሌላም ሀገር ያላችሁ ቆንስላዎች፣ ኢትዮጵያ ኤምባሲ የምትሰሩ ኃላፊነታችሁን ተወጡ። እውነት እህቶቼ ወንድሞቼ ደስ ብሎኛል። እንኳን ደስ አላችሁ። ልጅቷን አግኝተናታል አልሐምዱሊላህ ረብ